ሰላም ጤና ይስጥልኝ የተወደዳችሁ የርሚዛ ኢትዮጵያ ዩቲዩብ ቻናል ተመልካቾች እንኳን ደህና መጣችሁ። አዳዲስ ሆናችሁ የመጣችሁ ካላችሁ የርሚዛ ኢትዮጵያ ዩቲዩብ ቻናልን ሰብስክራይብ በማድረግ አብራችሁን ቤተሰብ እንድትሆኑ በፍቅር ባክብሮት ጋበዝኳችሁ። የሀገራችን ፋሽን ኢንዱስትሪ እጅግ በጣም ምርጥ ቢሆንም በዓለማችን ትንሹ ተከፋይ እንደሆነ ቢቢሲ ላይ ሜይ 10 ላይ የወጣውን ዜና ሳየው እጅግ በጣም ስለገረመኝ ነው። ይህን መረጃ ያላወቃችሁት ካላችሁ ብታቁት በምን አይነት አይን እንደምታዩትም አላቅም። ስለዚህ ይሄን አካፍላችኋለሁ። እንግዲህ በሀገራችን ላይ ኤችኤንዲኤም አለ፣ ንጉስ አለ፣ ኬልቪን ክላይንስ አሉ፣ ቶም ሂልፊገር አለ። እነዚህ የዓለም አቀፍ ትልልቅ ብራንድ የሆኑ ናቸው። እነዚህ ብራንዶች ኢትዮጵያ ውስጥ በሚመረትበት ሰዓት እጅግ በጣም $26 በወር ውስጥ ነው ማለት 700 ብር አካባቢ በወር ውስጥ ነው የሚከፈለው። ሰዎቹ ማለት የሚሰሩ ሰዎች ምንም ደስተኛ አይደሉም። እውነት ነው። ከ2013 ጀምሮ ለ18000 ሰው የስራ እድልን ፈጥረዋል። ለምሳሌ ኤችኤንዲኤም ማለቴ ነው። ነገር ግን ከሌላው አካባቢ ላይ አነጻጽረው ሲታይ ግን እጅግ በጣም ይገርማል። በባንግላዴሽ ውስጥ በተራ ሁኔታ የሚሰሩ የዚህን ደብል ነው የሚያገኙት፣ ማለት በትልልቅ ካምፓኒ ውስጥ ተቀጥረው የማይሰሩ ሰዎች ማለት ነው። ኢትዮጵያ ውስጥ ከመምጣታችን ወደ ኬንያ እዚሁ ቅርባችን ብንመለከት ወደ $200 በወር ነው የሚከፈላቸው። ያ ማለት ወደ 6000 ብር ማለት ነው። ኢትዮጵያ ውስጥ የሚከፈለው ግን $26 ነው በወር ውስጥ። $26 ምን እንደሚያደርግ በጣም ከባድ ነገር ነው። ለውጥ ሊመጣለት ይገባል። ሰዎች አጥምተው ነው እንግዲህ ቢቢሲ ላይ እኔ የቀረበው ይሄን ምንድን ነው ተብለው ይናገራሉ ብዙዎች። ወደ ሀገራችን በጣም በዓለማችን ትንሹ የጉልበት ያለበት ቦታ ይህን ጉልበት ፍለጋ ትልልቅ ካምፓኒዎች መጥተው ሀገራችን እንዲሰራ እድል ይፈጥራል ነው። እውነት ነው። መፍጠሩ አይቀሬ ጉዳይ ነው። ግን የዚህም ያህል ማነሱ በ700 ብር አካባቢ ለቀኑን 8 ሰዓት ለሰራ ለለፋ ሰው ለዛውም የጋርመንት ስራ ትንሽ መነቃነቅ የሌለበት ብዙ ረፍት የሌለበት ስራ ስለሆነ ትንሽ ከበድ የሚል ነው። ቢያንስ $50 ወደዛ ከፍ የሚልበት ከመንግስት ከትንሹ ዌጅ ላይ መቆሙ ማለት ነው። ትንሹ የመጨረሻው ክፍያ 700 ብር መሰለኝ በኢትዮጵያ። ስለዚህ እዛ 700 ብር ላይ እንዲሰሩ ማድረግ እነዚህ እንግዲህ ኤችኤንዲኤም ትልቅ ብራንድ እንደሆነ ታውቃላችሁ። ኬልቪን ክላይንስ ታውቃላችሁ። ቶሚ ሂልፊገር ታውቁታላችሁ። ጉስ ታውቁታላችሁ። በጣም በዓለማችን የተለያየ ቦታ አሉ። የተለያየ ጋርሜንቶች ልብሶችን ያከፋፍላሉ፣ ይሸጣሉ። ስለዚህ በዛ ደረጃ ለሚሰሩ ሰዎች በ$26 ሰው ተቀጥሮ መስራቱ ፌር ነው ወይ የሚል ጥያቄ አንድ ያስነሳል። ነገር ግን በሀገራችን ስታንዳርድ መንግስትም የሚያይበት እይታ ሊኖረው ይችላል፣ አላቅም። ግን እንደ ሰውኛ ዝም ብላችሁ ስታዩት ትንሽ የሚያሳዝን ይመስላል። ነገር ግን በአገር ኢኮኖሚ አንጻር ደግሞ መንግስት አይቶት ይሄን ነገር ወደ ከፍ ባለ ቁጥር በሌላው ማህበረሰብ ላይ ሌላ ኢምፓክት ያመጣል የሚል አስተያየት ሊኖር ይችል ይሆናል፣ አላቅም። ነገር ግን በጉልበት ለሚሰራ ሰው ሁሌ የትም አለም ቢሆን የተሻለ ክፍያ እንደሚከፈል የምንሰማውም ነው። አንድ በተለያየ ዓለም ላይ ሆኖ ቆሻሻ እያጸዳ የሚሰራ ሰው የሚከፈለው ትንሽ ተለቅ በሰራበት ልክ ትልቅ ይሆናል። የጉልበት ነገር በፈሰሳችሁ ቁጥር የምታገኙት ገቢ ትንሽ ከበድ እና ጥሩ ሊሆን ይገባል። ስለዚህ እነዚህ ትልልቅ ካምፓኒዎች ኤችኤንዲኤም ይሁን ቶሚ ሂልፊገር ይሁኑ እነዚህ ትልልቅ ብራንዶች በዚህ በ$26 በየወሩ የማሰራታቸው ጉዳይ በጣም ትንሽ ጨመር ቢላቸው የሰራተኞቹንም ለማነቃቃት የሚያስችል ነው ብዬ አስባለሁ። ምናልባት በኦቨርታይምን በምንም እያካክሱላቸው መሆኑን አላቅም። ነገር ግን ይህን መረጃ አሰማ እውነት ብዙዎቻችን ኢትዮጵያን እንደዚህ አይነት መረጃ ይኖረን ይሆን የሚል ጥያቄ ስላለ ይሄ ጥያቄ መልስ እንዲያገኝ ብዬ ነው ይህን ለእናንተ እንዲተላለፍ መረጃው እንዲኖራችሁ አንድ ሀሳብ መረጃው ወደ ውስጣችሁ እንዲኖር ለማድረግ ያህል ነው። አብራችሁን ስለሆናችሁ የከበረ ምስጋና አለኝ። ይህን መረጃ ሳቀብላችሁ ነገ ቢቢሲ ላይ ያየሁት ነው። ሶርሴ ቢቢሲ ነው። ሜይ 10 ላይ የተተላለፈ ነው በዜና ላይ ማለት ነው። ስለዚህ ይህን ብዙዎቻችን እማናቅ ከሆነ ነገር ግን ደግሞ በመንግስት አካል ደግሞ ጥሩ ለኢትዮጵያ ማበረታቻ ኢንቨስተሮቹ እንዲገቡ ተብሎ ነው የዚህ ዋጋው እንዲቀንስ የተደረገው። የካምፓኒዎቹ ስራ አይደለም
እነሱ አይደሉም ይሄን ያለቀነሱት የሚለውንም እምና ከሆነ በጣም ደስ ይለኛል። ስለነበረን ጊዜ አመሰግናችኋለሁ። መልካም ጊዜ ይሁንላችሁ። በሌላ ሰዓት እስክመለስ ሰላም ሁኑ።